ክብርት ወይዘሮ ዝናሽ ታያቸው የፊድሪ ቀዳማዊት እመቤት፣ ክቡራት አገኘሁ ተሻገር የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት፣ ክቡራን የክልል ፕሬዚዳንቶች እንዲሁም የከተማ ከንቲባዎች፣ ክቡራን ሚኒስትሮች፣ ክቡራን የመንግስት ልዩ ልዩ ኃላፊዎች፣ ክቡራን የልዩ ልዩ ስፖርት ፌዴሬሽን አመራሮች፣ ክቡራን በልዩ ልዩ ዘርፍ የተሰማራችሁ ባለሀብቶች፣ እንዲሁም የፋሲል ከነማ ስፖርት ክለብ ተጫዋቾች፣ ኮችንግ ስታፍ፣ ደጋፊ ማህበር፣ የቦርድ አመራሮች፣ የሃይማኖት አባቶች እና የሀገር ሽማግሌዎች፣ ክቡራትና ክቡራን፣ ስፖርት ለኢትዮጵያ ህብረት በሚል መሪ ቃል የተዘጋጀው ለጠንካራ ህብረት እና የኢትዮጵያ አንድነት አዲስ በአግባቡ ያልተጠቀምንበት ስንቅ የምንሰንቅበትን መድረክና የፋሲል ከነማ ስፖርት ክለብ ማጠናከሪያ ቴሌቶን እንኳን በሰላም መጣችሁ እላለሁ። እንዳከበራችሁንም አክባሪ ይስጥልን። የተከበራችሁ ኢትዮጵያም ለክብሯ የሚመጥን ጠንካራ ህብረትና አንድነት በእጅጉ ያስፈልጋታል። በቀላሉ የማይሸነቆር የደነደነ ህብርና ወንድማማችነት እንዲኖረንና የማንደፈር እንድንሆን ስፖርት በማንም ሊተካ የማይችል ሚና እንደሚጫወት ብዙ አብነቶችን ጠቅሶ ማረጋገጥ ይቻላል። ሰላም፣ ፍቅርን፣ ወንድማማችነትን፣ ጠንካራ አንድነትን፣ ግጭትን በማስወገድና ሁለንተናዊ እድገትና መንግስታት የሚያወጧቸው ፖሊሲዎች፣ ህጎችና መንግስታት ከሚያከናውኗቸው ተግባራት በላቀ ሁኔታ ስፖርት የሚጫወተው ሚና እጅግ የጎላ ነው። ታላቁ የነፃነት ተጋይ ኔልሰን ማንዴላ በአንድ ወቅት ስፖርት በዘር የተከፋፈለችውን ደቡብ አፍሪካን ወደ ህብረትና አንድነት ለማምጣት ምን ያህል ስፖርት መሳሪያ እንደሆነ ሲናገር እንዲህ ብሎ ነበር። ስፖርት ዓለምን የመቀየር ኃይል አለው። ህዝብን ለበጎ በማነሳሳት ብዙ መንገዶች ደክመውበት ጥቂቶች ብቻ ያሳኩት የህዝብ አንድነትና ስፖርት ድንቅ በሆነ ሁኔታ ይከውነዋል። በተለይም ለወጣቱ በሚገባ ቋንቋ በመናገር ተስፋ በጠበበበትና መንገዶች አስቸጋሪ በሆኑበት ሁኔታ ውስጥ ተስፋን በመስጠት ለሰላም በማነሳሳት ይህንንም ከሚችሉና ማድረግ ከሚችሉ መንግስታት በተሻለ ኃይልና ብቃት አለው ስፖርት ብለዋል። በተለይም ደግሞ እንደ እግር ኳስ እጅግ ተወዳጅ ስፖርት ከአንድ ሀገር የሶሾ ፖለቲካል ክንውኖች ጋር ጥብቅ የሆነ ቁርኝት በመኖራቸው በሀገር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንዲሁም በሀገር መንግስት ግንባታ ላይ የሚኖረው ሚና ቀላል አይደለም። በተለይም ደግሞ በዓለም ታሪክ እግር ኳስ የህዝብ ለህዝብ ግንኙነቶች፣ የሰላም ግንባታ ያበረከተው አስተዋጽኦ በብዙ መንገድ ተሰንዷል። ምርጥ የዘመናችን ታዋቂ ስፖርተኞችም የሀገራቸውን ኢኮኖሚያዊ፣ ባህላዊ እና የአንድነት ችግሮችን በማስወገድ ብቻ ሳይሆን ሰላምን በማስፈን ሚና ያላቸው የኮት ዲቯርን ዲዲየር ድሮግባ እንዲሁም የላይቤሪያውን ጆርጅ ዌያ አንስቶ ማለፍ ተገቢነት አለው። በተለይም ደግሞ በሀገራችን የተከበሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ከመሀላችን ተገኝተዋል። እንኳን ደህና መጡ። በተለይም የሀገራችን የቅርብ ጊዜ ትዝታ በሆነው ከለውጡ በፊት የነበረው ሁኔታ እንደምናውቀው የመናገር ነፃነት በሌለበት፣ የፖለቲካ መረጋጋት ባልሰፈነበት እና አምባገነናዊ ስርዓት በተዋቀረበት፣ የገዢዎች በትር በበዛበት ስፖርት የመነሳሳት የሰላም ራዕይ የነፃነት ድምፅ በማድረግ ህዝቡ እንዲጠቀምበት ዛሬ ለመሰባሰባችን ምክንያት የሆነው ፋሲል ከነማ የስፖርት ክለብ መሪ ተዋናይ ነበር። ወቅቱን አፈናውን ለማስቀረት ድምፅ ማሰሚያ፣ በደልን ለማስወገድ ነፃነትን ማስተጋቢያ ለማድረግ ምቹ አጋጣሚና ሁኖም ጥቅም ላይ ውሏልም። ፋሲል ከነማ ምንም እንኳን መቀመጫው ጎንደር ብትሆንም ስለ ሀገር አንድነት ከፍ ብሎ የሚያዜመው የኦሮሞው፣ የሶማሌው፣ የሀዲያው፣ የሁሉም የተገፉ ህዝቦች እንዲሁም የሌሎችም ደሞች የኔ ደም ነው ያለውን የጎንደር ህዝብ እና የኢትዮጵያ ሀብት በመሆኑ ነው። ከዚህ የተነሳ በህዝብ ለህዝብ ግንኙነት በማጠናከር ሚናው የጎላ ሚና እና የጎላ አበርክቶ ያለው ክለብ ነው። ይህንንም
ዝንተ ዓለም እንደ ሀገር ያሰብንና እንደ ሀገር እየሰራን እንቀጥላለን። በሀገራችን መንግስት ሆነ ህዝብ አስፈላጊውን ትኩረት ተሰጥቶት በአግባቡ ጥቅም ላይ ከዋለ ስፖርት ለሰላም ግንባታ፣ ለህብረት፣ ለአንድነት፣ ለወንድማማችነት ሚናው ላቅ እንደን የላቀ እንደሚሆን ፋሲል በትንሹም ቢሆን እየተገበረ ያለችውን የህብረት ፕሮጀክት መመልከት በቂ ነው። ክቡር ጠቅላይ ሚኒስትር፣ ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ታሪካዊቷ ጎንደር ከተማ ያበቀለችው ፋሲል ከነማ ሚናው በዚህ መነጽር የሚታይ ነው። በአራቱ የኢትዮጵያ አቅጣጫዎች የመጡ ድንቅ የሀገራችን ልጆች በአንድነት ለአንድ ዓላማ አሸናፊ የሆኑባት የኢትዮጵያ የትንሿ ኢትዮጵያ ተምሳሌት ነው። የኢትዮጵያ ትክክለኛ መገለጫ ስፍራም ይህ ክለብ ነው። ለዚህ መሰባሰባችን ያበቋችሁ እነዚህ ልጆቻችሁ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብና ከመሃል ኢትዮጵያ የመጡ ናቸው። ይህ የሚያመላክተው ኢትዮጵያን ያላቀፈ አሸናፊነት ኢትዮጵያ ውስጥ እንደማይሳካ አመላካች ነው። ስለሆነም የሀገራችን ስፖርት ለዚህ ዓላማ መጠቀም ህብረታችን የበለጠ እንዲጠናከር ማድረግ እንችላለን፣ ይገባናልም። ስፖርት ዘር፣ ሃይማኖት፣ ቀለም፣ ቋንቋ የማይለያየው በዚህም የማያምን ከመለያየት የሚፈውስ ከመከፋፈልም የሚያድን ፍቱን መድኃኒት ነው። የሀገራችን ኢትዮጵያ ገናና ታሪክ ያላት ሀገር ናት። በቅኝ ግዛትም ያልተገዛች በወራሪ ያልተንበረከከች ሀገር ናት። በነጻነት በመቆየት ለሌሎች ሀገሮች ነጻነትም ተምሳሌትም ሆና የዘለቀች አፍሪካን በማስተባበር ለአፍሪካ አንድነት እና ለአፍሪካ ችግሮች መፍትሄ ያመጣችና የአፍሪካ ህብረትም መስራች ናት። ለዚህ ግንባር ቀደም ሚናውም እየተጫወተች ነው፣ ወደፊትም ትጫወታለች። የአፍሪካ እግር ኳስ መስራችም ነን። የአፍሪካ አንድነት ድርጅት መስራች ብቻ አይደለንም፣ የአፍሪካ እግር ኳስም መስራች ነን። ምንም እንኳን የአፍሪካ እግር ኳስ መስራች ብንሆንም እግር ኳሳችን ብዙ ዘመን ወደ ኋላ ተመልሷል። ለዚህ የኢትዮጵያ ክለቦችና የእግር ኳስ ደረጃ እያሳደግን መቀጠል ግድ የሚልበት ታሪካዊ ምዕራፍ ላይ ደርሰናል። በአፍሪካ መድረክም የኢትዮጵያን እግር ኳስ ደረጃ ከፍ ማድረግ አለብን። ፋሲልን እንደግፈው የምንልበት በሚቀጥለው ዓመት ኢትዮጵያን ወክሎ በአፍሪካ ቻምፒየንስ ሊግ ተሳታፊ ስለሚሆን በማጣሪያው ተሸንፎ የሚመለስ ደካማ ቡድን መሆን የለበትም የሚል የጸና አቋምና እምነት ስላለን ነው። ስለሆነም ኢትዮጵያዊ ስሪት የተላበሰው ፋሲል ከነማ ደካማ ከሆነ ውድቀቱ የጋራችን፣ ጠንካራ ከሆነ ደግሞ ኩራቱ የጋራችንና የሁላችንም ነው። ስለዚህ መላ ኢትዮጵያውያን ይህን ክለብ በደንብ እናጠናክረው። በአንድ አካባቢ አጀንዳ ብቻ ካደረግነው ብልጭ ብሎ ድርግም እንደሚል የንጋት ኮከብ ታሪክ እያስመዘገበ የሚሄድ ታሪክ ቀያሪ ክለብ ሳይሆን ታሪክ ሆኖ የሚቀር ክለብ ይሆናል። ክለቡ በዋናነት በህዝቡ፣ በደጋፊው፣ በከተማ አስተዳደሩ፣ በጥቂት ባለሀብቶችና ድርጅቶች ትከሻ ላይ የመጣ እና አሁን የዘለቀ ነው። ያም ሆኖ ለኢትዮጵያ ብሔራዊ ቡድን በርካታ ተጫዋቾችን አበርክቷል። ዋናው አጋራችን ዳሽን ቢራም እና የጥረት ኮርፖሬት ባለፉት 5 ዓመታት ጥጥቆችን፣ የመጓጓዣ ተሽከርካሪዎችን፣ ሌሎችም ፋይናንሻል ድጋፍ በማድረግ እስከ 106 ሚሊዮን ብር ድጋፍ አድርጎልናል። ከተማው ከፍተኛ በጀት እጥረትም እያለበት በርካታ የልማት ክፍተቶችም እያሉበት በአመት ከጠቅላላ በጀቱ 5% ለዚህ ክለብ እየመደበ ይዞት መጥቷል። ከዚህ በኋላ ግን ይህ ክለብ የጎንደር ክለብ ብቻ አይደለም፣ ይህ ክለብ የኢትዮጵያም ክለብ ነው። ከዚህ በኋላ የኢትዮጵያ ህዝብ ሀብት መሆኑን በዚሁ አጋጣሚም የኢትዮጵያ ህዝብ እንዲረከበንና አብረን እንድናሳድገው ጥሪያችን እናስተላልፋለን። ኢትዮጵያን በአፍሪካ መድረክ ስለሚወክልም የድልና የህብረት ተምሳሌት ሆኖ እንዲቀጥል ማድረግ አለብን። ለዚህ ዓላማ ክለቡ ቋሚ ገቢ ምንጭ ሊኖረው ይገባል። ሞል፣ የቢዝነስ ሴንተሮችን በመገንባት ማጠናከር እንዲሁም አንጋፋውን የፋሲለደስ ስቴዲየምን አመቺነቱን ማሻሻልና በአግባቡ ማደስ፣ በአንጋፋው የእግር ኳስ የባለታሪኩ የቅዱስ ጊዮርጊስ ተጫዋች በነበረው በመንግስቱ ወርቁ ስም ለምንገነባው ደረጃውን የጠበቀ ሁሉን ኢትዮጵያንን የሚያሰለጥን አካዳሚ ደግሞ ሁሉን ኢትዮጵያን የሚያሰለጥን የእግር ኳስ አካዳሚ ለመገንባትም የፋይናንስ ድጋፍ እንፈልጋለን። ስለዚህ ስፖርት ለኢትዮጵያ ህብረት የሚል ሀገር አቀፍ ቴሌቶን አዘጋጅተናል።
ለዚህ ታሪካዊ ባይነቱ ለየት ያለ ቴሌቶን በድጋሚ እንኳን ደህና መጣችሁላለሁ። በተመሳሳይ ባህር ዳር ግንቦት 20 የዋንጫ አቀባበልና ስነ ስርዓት እንዲሁም የገበያ አሰባሰብ ፕሮግራም ግንቦት 21 ጎንደር ላይ የዋንጫ አቀባበልና የገበያ አሰባሰብ ፕሮግራም በድምቀት ይከናወናል። ስለዚህ ውድ ኢትዮጵያውያን በሀገር ውስጥም ሆነ በውጭ ያላችሁ በሸራተን አዲስ ኢንተርናሽናል ሆቴል ሆነን በዚህ ታሪካዊ ለት ታሪክ ቀያሪ ተግባር እንድታከናውኑና ክለቡን በመደገፍ ታሪካዊ ኃላፊነታችሁን እንድትወጡ በዚህ አጋጣሚ ጥሪ ያስተላልፍ። ከሁሉም በላይ ግን በዚህ ቀን ደስ ያለኝ ከሁሉም ኢትዮጵያውያን የተውጣጣችሁ ወንድም እህቶቻችን ለአንድነት በህብረት በመሰባሰባችሁ ታላቅ ኩራት ተሰምቶኛል። እንኳን ደስ አላችሁላለሁ። ለዚህ ዝግጅት አስተዋጽኦ ላበረከታችሁ ለሁሉም አካላት ከጎናችሁ ለቆያችሁም ያገዛችሁ ለመጣችሁም ወደፊት ለምታገዙ አክብሮቴን እየገለጽኩ በመጨረሻም የአማራ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር አቶ አገኘሁ ተሻገር ስፖርት ለኢትዮጵያ ህብረት በሚል መሪ ቃል የተዘጋጀውን ቴሌቶን በይፋ እንዲከፍቱልን በአክብሮት እጋብዛለሁ። አመሰግናለሁ።